የተዋወቅሽ ወንድ ወይም አብሮሽ የቆየ ወንድ በህይወትሽ ውስጥ ያለው መልካም ሰው ለአንቺ ትክክለኛ ወንድ ወይም የወደፊት ባልሽ እንደሚሆን በምን ታረጋግጫለሽ? ወንድ ፈላጊ ነው ብለናል። ሴት ልጅ ደግሞ ፈቃጅ ናት። እሷ ነች ፈቅዳ ወደ ህይወቷ እንዲገባ የምታደርገው። ስለዚህ አስተዋይ ሴት እንዴት ነው ትክክለኛውን ወንድ የምትመርጠው? አስተዋይ ሴት በመልኩ፣ በአቋሙ፣ ባለው ገንዘብ ወይም ደግሞ እሱ በሚያወራው ነገር ብቻ ተመክታ ባሏ እንዲሆን አትፈቅድም። አስተዋይ ሴት ማየት ያለባትን ትክክለኛውን ወንድ የምትመዝንበትን 6 ነገሮች ዛሬ እነግራችኋለሁ። የእሱን ጥያቄ ተቀብላ እሷም ፈቅዳ መዝና ወደ ህይወቷ የምታስገባው ወንድ ምን አይነት ኳሊቲዎች ሊኖረው ይገባል? ወደፊት የማያሳዝናት፣ ቤተሰቧን የሚደግፍ፣ እሷን የሚወድ፣ ልጆቿን በቀና መንገድ የሚመራ ባል እንዴት ነው መምረጥ የምትችለው? አንደኛው ለአንቺ ትክክለኛ ወንድ መመዘኛ የሚጠብቅሽ ወይም ደግሞ ሰላም የሚሰጥሽ ወንድ ነው። ብዙ ጊዜ ሴቶች ፍቅር ሲጀምሩ ወይም ፍቅረኛ ሲይዙ በጣም የሚያታልላቸው ነገር አለ። መወደድ፣ መፈለግ፣ ደጋግሞ መጠየቅ፣ ይሄ ሁሉ ደስ የሚል ስሜትን ይፈጥራል። ጥሩም ወይም መጥፎም ሰው ቢሆን ይሄንን ስሜት እንዲሰማሽ ማድረግ ይችላል። ቀላል ነው። ስለዚህ ይሄ መመዘኛው አይደለም። ማስተዋል ያለብሽ የነበረሽ ሰላም አለ፣ የነበረሽ ደስታ አለ፣ ብቻሽን ሆነሽ የነበረሽ ማንነት አለ። ከሱ ጋር ስትሆኚ ያ ሰላም ጨምሯል ወይስ የባሰ እየጠፋ ነው ያለው? ትነጫነጫለሽ፣ ትከፊያለሽ፣ ትጨነቂያለሽ። ከሱ ጋር ያለሽን ግንኙነት ለመጠበቅ በጣም እየለፋሽ ነው። ከአቅምሽ በላይ እየጣርሽ ነው፣ እየደከምሽ ነው። ይህንን ማስተዋል አለብሽ። የነበረሽን ሰላም የሚያጠፋ ወንድ ለአንቺ መልካም ወንድ፣ ትክክለኛ ወንድ አይደለም። የነበረሽ ሰላም ላይ ሌላ ሰላም የሚጨምር ከሱ ጋር ስትሆኚ እንደተጠበቅሽ፣ ሰላምሽ እንደተጠበቀ የሚሰማሽ አይነት ወንድ፣ ሀሳብሽን የሚጠብቅ፣ አካልሽን የሚጠብቅ፣ ስሜትሽን እንዳይጎዳ የሚጠብቅ ወንድ ነው ለአንቺ ትክክለኛ ወንድ። በስሜት የሚጎዳሽ ወይም ሰዎች ሲጎዱሽ ዝም የሚል፣ በአካል የሚጎዳሽ፣ ሀሳብሽን የማያከብር፣ ወደፊት ከሱ ጋር ብትሆኚ ምንም አይነት ሴኩሪቲ እንዲሰማሽ የማያደርግ ወንድ ትክክለኛ ወንድ አይደለም። ብዙ ሴቶች ቅር እያላቸው ገብተው በኋላ ልጅ ከወለዱ በኋላ ትዳር ውስጥ ከገቡ በኋላ በጣም ይጸጸታሉ። ያኔ እንደዚህ ሲናገረኝ ማስተዋል ነበረብኝ፣ ያኔ አርፈሽ ተቀመጪ ሲለኝ ማሰብ ነበረብኝ ይላሉ። ግን በሰዓቱ ለምንድን ነው ማያስቡት? ፍቅር ያታልለናል፣ ያለው አዲስ ስሜት ያታልለናል። ማስተዋል ያለብሽ ሰላምሽን የሚጠብቅ፣ ስሜትሽን የሚጠብቅ፣ የወደፊት ማንነትሽን የሚያጎላ፣ እንደውም ውስጥ ያለውን ራዕይሽን መኖር የምትፈልጊለትን ነገር አብሮሽ የሚያወጣ የሚደግፍሽ ከፍ እንድትይ የሚረዳሽ ወንድ ነው ለአንቺ ትክክለኛ ወንድ። ወደ ታች ዝቅ የሚያደርግሽ፣ ለስሜትሽ የማይጨነቅ፣ ከአንቺ ጋር ሆኖ ወይም ከእሱ ጋር ሆነሽ አደጋ ውስጥ እንዳለሽ የሚሰማሽ ከሆነ ትክክለኛ ወንድ አይደለም። ሁለተኛው ለአንቺ የሚሆን ትክክለኛ ወንድ መመዘኛው የራሱ ህይወት በጣም የሚያስደስትሽ ከሆነ ነው። የራሱ ህይወት፣ የቤተሰቡ ህይወት፣ የስራ ህይወቱ፣ የጓደኝነት ህይወቱ ጠንካራና ደስ የሚያሰኝ ወንድ ከሆነ ትክክለኛው ሰው ነው። በሱ ህይወት የምታፍሪ ከሆነ ወይም ደግሞ ምንም የሚያስደስት ነገር የማታይበት ከሆነ፣ የማይጥር ለነገ የማያስብ ከሆነ፣ ሰነፍ ከሆነ፣ ራዕይ የሌለው ከሆነ፣ ለነገ አብሬው ብሆን ምንድን ነው መሆነው እያልሽ ጥያቄ ውስጥ የምትገቢበት ሰው ትክክለኛ ወንድ አይደለም። የራሱ ህይወት መጀመሪያ አትራክቲቭ ሊሆን ያስፈልጋል። አንቺን ሲወድሽ፣ አንቺን ሲቀርብሽ የሆነ ነገርሽ ስቦት ነው አይደል? አንቺም ህይወቱ ሊስብሽ ይገባል። የሚለፋለት ነገር ሊያስደስትሽ ይገባል። ውይ ደስ ሲል ይሄ ነገሩ፣ ሞራሉ ደስ ይላል፣ የስራ ፍቅሩ፣ ከጓደኞቹ ጋር ያለው ሰላም፣ ተወዳጅነቱ ማለት አለብሽ። ይህንን ነገር ካላየሽበት ምንም ከለር የሌለው ምንም ተጽዕኖ የማይፈጥር በራሱ ህይወት ላይ እንኳን ምንም አይነት የጎላ ነገር ማደርግ ወንድ ትክክለኛ ወንድ አይደለም። ለሱ ወንድ አንቺ አታስፈልጊውም። መጀመሪያ ህይወቱ፣ ራዕዩ፣ አላማ ያስፈልገዋል። አንቺ መግባት ያለብሽ ይሄ ሁሉ ያሟላ ወንድ ሲሆን እንጂ ምንም ነገሩ ማያስደስት ምንም ህይወት የሌለው ወንድ ለአንቺ ምንም አይጨምርልሽም። አንቺም ልትረጁ አትችም። ሴት ልጅ የመፈጠሯ አላማ ለወንድ ልጅ ረዳት እንድትሆን ነው። ብርቱ ረዳት
ብርቱ ረዳት የሚያስፈልገው ሰው ደግሞ የራሱ የሆነ ስራ አለው፣ እቅድ አለው፣ ራዕይ አለው፣ የሚኖርለት ነገር አለው ማለት ነው። ምንም ከሌለው በምንም ልትረጂው አትችም። ጊዜሽን ታባክኛለሽ። ለሱ ምንም አትጨምሪለትም። ለህይወታችሁ ምንም የጎላ ነገር አይኖራችሁም። አንዱ የአንዱን ህልም ሲያግዝ ሲያበረታ፣ አንዱ የሚኖርለትን ነገር ሌላው ሲተባበረው ነው ህይወት መልካም የሚሆነው፣ ደስታ የሚሞላበት። እሱ ምንም የሚኖርለት ነገር ከሌለው በምን ልትረጁ ትችያለሽ? በምን ልታግዥ ትችያለሽ? ከጎኑ መሆንሽ ምንም አስፈላጊ አይደለም። እንደውም መጀመሪያ ራዕዩና ማንነቱን ሳያውቅ አንቺ አታስፈልጊው። የሰለሞን መጽሐፍ ላይ ምንም የሚል ቃል አለ መሰላችሁ? የትጉህ ሰው ሀሳብ ወደ ጥጋብ ያደርሳል ይላል። ሰው ትጉህ መሆን አለበት ማለት ነው። የነገ ህይወታችሁ ያማረ የሚሆነው የጥጋብ የደስታ የሚሆነው በሱ ትጋት ነው ማለት ነው። እሱ የሚተጋ ሰው ካልሆነ ቁጭ የሚል ስንፍና የሚያበዛ ስለ ነገ የማያልም የማይተጋ ከሆነ ከእሱ ጋራ ምንም አይነት ነገ አይኖርሽም። ሶስተኛ የትክክለኛ ወንድ መመዘኛ የማይቸኩል የማያቻኩልሽ የሚጠብቅሽ የሚታገስሽ ወንድ ነው። ብዙ ሴቶች አንድ ደስ የሚል ሰው ሲተዋወቁ እሱን ላለማጣት ያላቸውን ሁሉ ያደርጋሉ። ግን መጀመሪያ አንቺን ላለማጣት ነው ያልሽውን ሁሉ መሆን ያለበት። አንቺ እንቁነትሽን፣ ተፈላጊነትሽን፣ ውድነትሽን ካላስተዋልሽ ላለሽ ነገር ሁሉ የምትፈቅጂ ከሆነ ሚዛኑ ይበላሻል፣ ያንቺም ዋጋ ይጠፋል። እሱም አያከብርሽም። ሲጠብቅሽ ማክበሩን ያሳይሻል። ሲታገስሽ ሀሳብሽና አቋምሽን አላማሽን ማክበሩን በዚህ ታያለሽ። ለመዝናናት ገላሽን ብቻ ለማግኘት አብሮሽ ለመተኛት የሚቻኮል ወንድ የወደፊት ጠንካራ ባል አይሆንሽም። ይሄ በስሜት የሰከረ ወንድ ነው። የስካሩ ማብረጃ እንዲያደርግሽ መፍቀድ የለብሽም። የአንቺ ሰውነት ማንነትሽ ክቡር ነው። አንቺ የተፈጠርሽው እሱን ለማርካት አይደለም፣ ለመርዳት ነው። ስለዚህ የሚረዳ ወንድ ደግሞ ትዕግስት አለው፣ ጠንካራ ነው። የእሱን ሀሳብ ያከብራል፣ ያንቺንም ሀሳብ ያከብራል። አያቻኩልሽም። ለብዙ ነገር የሚያቻኩልሽ ከሆነ ትክክለኛ ወንድ አይደለም። እሱ ላለማጣት ብለሽ ምንም ነገር አሳልፈሽ መስጠት የለብሽም። እሱ ሊታገስሽ ይገባል። የማይታገስሽ ከሆነ በብዙ ይጎዳሻል። ለአጭር ጊዜ ወይም ለእርካታ ብቻ የፈለገሽ ወንድ በብዙ ያቻኩልሻል። አብሮሽ ለመተኛት ይቸኩላል፣ ለመዝናናት ይቸኩላል፣ ሰውነትሽን ለማቀፍ ይቸኩላል። እንደዚህ አይነቱ ወንድ ጠንካራ ወንድ አይደለም። ትንሽ ጊዜ ስካሩ ከለቀቀው በኋላ ትቶሽ ይሄዳል። ምክንያቱም ምንም ይጓጓለት ነገር የለም። አንቺን ማንነትሽን ለማወቅ አልታገሰም። አብሮት የሚኖረው ማንነትሽ እንጂ ሰውነትሽ ብቻ አይደለም። መጀመሪያ አስተዋይነቱን በዚህ ማወቅ ትችያለሽ። አራተኛው የትክክለኛ ወንድ መመዘኛ ንግግሩ ሁሉ ነገን የተሻለ የሚያደርግ ነው። አብረሽው ተቀምጠሽ ስታወሪ ጨዋታና ሳቅ ብቻ አይደለም ከአንቺ ጋር ማሳለፍ የሚፈልገው። ወይም ደግሞ ስለ ሰውነትሽ፣ አብራችሁ ስለምታሳልፉት የፍቅር ጊዜ፣ የወሲብ ጊዜ ብቻ አይደለም የሚያወራው። ሰነፎ እንዲያንን ብቻ ነው የሚያወራው። በቃ ከአንቺ ጋር እንደዚህ ሆነን እንደዚህ ነው ማድረግልሽ፣ እንደዚህ ነው መሆንልሽ ይልሻል። ይህ አይደለም መመዘኛው። ትክክለኛ ወንድ፣ ቁም ነገረኛ ወንድ፣ አስተዋይ ወንድ ስለ ነገ የተሻለ ነገር አለው። ያቅዳል፣ ደስ የሚል ራዕይ ያወራልሻል። የሚሰራውና የሚናገረው ነገር ማች ያደርጋል። ወሬ ብቻ አይደለም፣ የተግባር ሰው ነው። ታይበታለሽ። ነገን እያስተካከለ ሲሄድ በህይወቱ ታይዋለሽ። ዛሬ ላይ ተደላድሎ ቁጭ ብሎ መብላት፣ መጠጣት፣ መሳቅ ብቻ የሚፈልግ ወንድ አይደለም። ስለ ነገ ይደክማል፣ ይለፋል፣ የተሻሉ መንገዶችን ያያል፣ የተሻሉ ሰዎችን ያማክራል። ህይወቱ ልክ እንደዚህ ነው። እንደዚህ አይነት ወንድ ካልሆነ ሰንፎ አንቺንም ያሰንፍሻል። አንድ ክፍል ውስጥ እየኖረ በቃ ለእኔና ላንቺ እቺ ትበቃናለች የሚልሽ ወንድ በፍጹም ወደ ህይወትሽ ልታስገቢው አይገባም። አንቺ አስረኛ ፎቅ ላይ ለመኖር እቅድ ኖሮሽ ብዙ ጊዜሽን ስትደክሚ ስታልም ይኖረሽ፣ እሱ ግን እታች የጎጆ ቤት አይነት ህይወት እንዲኖረው የሚፈልግ ከሆነ በፍጹም ለአንቺ ትክክለኛ ወንድ አይደለም። ካለሽ ሀሳብ ካለሽ ደረጃ የሚያወርድሽ ከሆነ ማስተዋል አለብሽ። ጠንካራ ወንድ ንግግሩም ህይወቱም አካሄዱም ያስታውቃል። ነገን የተሻለ የሚያደርግ የሚለውጥ፣ በዛሬ ብቻ የማይረካ ወንድ ትክክለኛ ነው። የምትማሪበት ወንድ የሚያስተምርሽ፣ ኑሮ፣ ህይወቱ፣ ንግግሩ ሳይቀር አስተማሪሽ የሆነ ወንድ፣ ይሄ ነው ለአንቺ የሚያስፈልግሽ። ከአንቺ በታች የሆነ እውቀት፣ ከአንቺ በታች የሆነ ብስለት ያለው ወንድ፣ አንቺ ጋር ለመድረስ እንኳን ብዙ የሚቀረው
ንግግሩ የማይማርክሽ የሰነፍ ወሬ ወይም የልጅ ወሬ የሚሆንብሽ ከሆነ ቶሎ መራቅ አለብሽ። ምክንያቱም አንቺ ቀድመሽ አስተዋይ ሆነሻል ማለት ነው። ይህን መታዘብ ከቻልሽና ነገሩ ሁሉ የልጅ ከሆነብሽ ማስተዋል አለብሽ። እንደዚህ አይነቱ ወንድ ለህይወትሽ አይደለም ሻይ ለመጠጣት እንኳን ጊዜሽን ልትሰጪው አይገባም። ንግግሩ ሊማርክሽ፣ ህይወቱ ደስ ሊልሽ፣ ልታከብሪው ይገባል። የማታከብሪው ከሆነ እንዴት ህይወትሽን ልትሰጪው ትችያለሽ? ንግግሩ የማያስከብረው ከሆነ በአንቺ ዘንድ እኮ አክብሮት አይኖረውም። ውፍ ምነው ዝም ባለ የምትዩ አይነት ሰው ጋራ ህይወት አትመሰርችም። ጊዜሽንም ማጥፋት የለብሽም። የሚያስተምርሽ ወንድ መሆን አለበት። ወንድ አስተዋይ ሲሆን፣ ራዕይ ያለው ጠንካራ ወንድ ሲሆን ላንቺ ትጉ አስተማሪሽ ነው። ራስሽን መጠየቅ አለብሽ። የተወሰኑ ወራት ለምሳሌ 6 ወር፣ 1 ዓመት አብረሽው ቆይተሽ ምንድን ነው ከሱ የተማርኩት ብለሽ ራስሽን መጠየቅ አለብሽ። ምንም አይነት ነገር ከሱ ካልተማርሽ ጊዜሽን እያባከንሽ ነው። ወንድ ልጅ ታላቅ፣ ሀያል፣ መሪ መሆን አለበት። የራሱ ህይወት ላይ የሚያኮራ አንቺን ከፍ የሚያደርግ የሚያስተምር ነገር ከሌለው በፍጹም ልታከብሪያችም የህይወት አጋርሽም መሆን የለበት። 6ኛ ትክክለኛ ወንድ ህይወቱን አይደብቅሽም፣ ግልጽ ነው። ስለ ራሱ ህይወት ይነግርሻል፣ ስላደረገው ነገር ይነግርሻል፣ ስለ ቀን ውሎ ሳይቀር ይነግርሻል። የሄደበትን ቦታ፣ የሚሰራውን ስራ፣ ጓደኞቹን፣ የሚያስደስተውን ነገር ሁሉ ይነግርሻል። ይህን ሁሉም ይደብቅሽ ከሆነ ትክክለኛ ወንድ አይደለም። ወይ የተደበቀ ህይወት አለው፣ ወይ ውሸት እየዋሸሽ ነው፣ ወይም ደግሞ ከአንቺ ጋር ሩቅ መንገድ መጓዝ ስለማይፈልግ ህይወቱን በሙሉ እንድታቂ አይፈልግም። ከአንቺ ጋር መኖር የሚፈልግ ቁም ነገረኛ፣ ለጊዜው ያልሆነ ረጅም እድሜውን ከአንቺ ጋር ለማሳለፍ የሚፈልግ የሚያከብርሽ፣ የሚወድሽ ወንድ ስለ ህይወቱ አይደብቅሽም። ስለ ቤተሰቡ ይነግርሻል፣ ስለ ስራ ሁኔታው ይነግርሻል፣ ጓደኞቹን ያስተዋውቅሻል። ነገሩን ሁሉ እንድታቂለት ይፈልጋል። የሚደብቅሽ ከሆነ ግን የሆነ ችግር አለ ማለት ነው። ለአጭር ጊዜ ከአንቺ ጋር ለመዝናናትና በወሲብ ረግቶ ለመለየት ከፈለገ ብዙ ነገር አይነግርሽም፣ እንድታቂም አይፈልግም። እንድታቂው የሚፈልግ ወንድ ግን የእውነት ስለሚወድሽ፣ ስለሚያስብልሽ፣ ስለሚያከብርሽ ነው። ያንቺን ሀሳብ መስማት ይፈልጋል። ስለ ስራው ሲነግርሽ፣ ስለ ጓደኞቹ ሲነግርሽ ምን አይነት ሀሳብ እንደምትሰጪው ማዳመጥ ይፈልጋል። ይሄ ነው አክብሮቱን የሚያሳይሽ። ሴቶች አስተዋዮች ሁኑ። ፍቅር ስለሰጠሽ፣ ፍቅር ስለቻለበት፣ ስለተንከባከበሽ ብቻ የአንቺ ትክክለኛ ወንድ አይደለም። ምክንያቱም ለአጭር ጊዜ አብረሽ ትቆይና ልክ የሆነ ጊዜ ረጅም ጊዜ ማሳለፍ ስትጀምሩ ትክክለኛ ማንነቱ ይወጣል። ግን ማንነቱን ያወቅሽው ከረፈደ በኋላ ከሆነ ታዝኛለሽ፣ ህይወትሽን ታባክኛለሽ። ካገባሽው ከወለድሽ በኋላ ማንነቱን የምታውቂውና የምታዝኝ ከሆነ ብዙ ነገር ታጫለሽ። ስለዚህ ራስሽን ቆጥቢ፣ ሰውነትሽን ጠብቂ፣ ማንነትሽን አክብሪ፣ መዝኙ፣ በደንብ እዩ። ይህንን ነገሮች ወይም መልካም የሚባሉት ኳሊቲዎች ከሌሉት በፍጹም ራስሽን አሳልፈሽ እንዳትሰጪው። አንቺ ክቡርና ድንቅ ሴት ነሽ። ለአንቺ የሚገባው የሚጠብቅሽ፣ የሚያስተምርሽ፣ የሚንከባከብሽ፣ የሚያበረታሽ ወንድ ብቻ ነው። አስታውሱ፣ ተወዳጆች ናችሁ።